زمن يسطنا زمن ደግሞ ከኛ ከእድሜያችን ይቀነሳል ማለት ነው ሌላ እድሜ እየተጨመረልን ከእድሜያችን ደግሞ እየተቀነሰ ነው የመጣውና እሺ እድሜያችንንም ወይም ግዛት ወደ ገነት እናንተ ጋርም እንዲሆን የዘወትር ምኞቴ ነው። ባንቺ የተዋደደ ልጅ ነኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቻላችኋለሁ። ወደ ቪዲዮ ከመግባቴ በፊት እንኳን አደረሳችሁ። አዲስ አመት ከገባሁ ወዲህ እንኳን አደረሳችሁ አላልኳችሁ? እንኳን አደረሳችሁ በሰላም በጤና አዲስ አመት እንኳን አደረሳችሁ እላለሁኝ። ሀገራችንን ሰላም ያድርግልን ቸሩ ፈጣሪ። ለህዝቦቻችን ደግሞ ፍቅር አንድነትን ያድልላቸው አምላከ ቅዱሳን። ከሁሉም በላይ ሰላም ሲኖር ነውና ደስ የሚለው ሰላምን ያወርድልን። እንዴት ናችሁልኝ የማዳም አምቡላንሶች? እንዴት ናችሁልኝ? ሰላም ናችሁ ወይ? በዓል እንዴት አለፈ? እግዚአብሔር ይመስገን። እኔ ጋር ጥሩ ነበር፣ እግዚአብሔር ይመስገን። ዛሬ ሳምንት ቤተክርስቲያን ሄድኩኝ። ብዙ አላሳለፍንም፣ ከጓደኞቼ ጋር ተገናኝቼ ነበር። ግን ባንበላም ባንጠጣም ቤተክርስቲያን ወጥቶ መዋል ራሱ ትልቅ ነገር ነው፣ እግዚአብሔር ይመስገን። ያው ስደት ስንኖር ወይ አመት በዓል ካለፈ በኋላ ወይ ከአመት በዓል በፊት ነው አመት በዓል የሚከበረው እዚህ ሀገር። ምክንያቱም በእለቱ እለት አጋጣሚ ሆኖ እሁድ ቀን ከዋለ ነው እድለኞች ከሆነ የምናከብረው እንጂ ሁሉም ሰው እረፍት ያለው እሁድ ቀን ስለሆነ እሁድ ቀን ነው የምናከብረው። ስለዚህ አመት በዓሉን ሁለት ቀን አድርገን እኛ እንደ አዲስ አመት የዛሬ ሳምንት ነው ያከበርነው እዚህ ቤሩት ማለት ነው። እግዚአብሔር ይመስገን ስለማይነገር ስጦታው። ከሁሉም በላይ በሰላም በጤና እዚህ መድረሳችን ትልቅ ነገር ነው። ለሰው ልጅ መብል አይደለም መጠጥ አይደለም እሱ ምንም ነው፣ ነገ እንደ ቆሻሻ የሚወጣ ነገር ነው። ግን ምንድነው ዋናው ነገር በሰላም በጤና እዚህ መድረሳችን ነው። እግዚአብሔር አምላክ ምን ያህል እንደሚወደን ቸርነቱን የምናየበት ቀን ነው ብዬ አስባለሁ። ምክንያቱም ዘመኑ በጣም ክፉ ነው። እኛ እንደ በደላችን እንደ ኃጢአታችን ሳይሆን በቸርነቱ እያሰበን በምሕረቱ እየጎበኘን ለዚህ ያደረሰን አምላካችን ልናመሰግነው ይገባል። ምክንያቱም ስደት ከኛ ጋር የወጡ ብዙ ማዕት እህቶች፣ ወንድሞች መንገድ ላይ ሲቀሩ አይተናል። በተለያየ አደጋ፣ በመኪና አደጋ፣ በማዳሞቻቸው ግፈኝነት፣ እንዲሁም ደግሞ እየሰሩ ከፎቅ ወርዶ በመሞት ታሞ አልጋ ላይ በመቅረት ሆስፒታል ላይ በመቅረት ብዙ ነገሮችን ከኛ ጋር የመጡ ከኛ ጋር የወጡ ሲሆኑ እኛን ግን እግዚአብሔር አምላክ በስራችን ሳይሆን በምሕረቱ አስቦ ወዶና ፈቅዶ ለዚህ ስላደረሰን በመጀመሪያ አምላካችን ልናመሰግነው ይገባል። ከመሀላችን ብዙ ሰውን አጥተናል። ጓደኞቻችን ሊሆኑ ይችላሉ፣ ዘመዶቻችን ሊሆኑ ይችላሉ። ብቻ ብዙ ነገር እያየን ነው እና እኛን ምንም ሳንሆን በሰላም በጤና ስላደረሰን ብቻ ልናመሰግነው ይገባል። ይህን ልል የቻልኩት ምንድነው ብዙ እህቶቻችን አሁን ቲክቶክ ላይ ምናምን ሳይ አመት በዓል ስለመጣ በጣም አዝነው ተክዘው እያለቀሱ ምናምን ያለው እና መሆን የለበትም። በእርግጥ በፊት ለምን እንደዛ ነበርኩኝ፣ ግን
መሆን ያለበትም ዋናው የእግዚአብሔርን ቸርነት ማየት ነው ያለብን። ከዚህ በኋላ የምሰራው ምንድን ነው ብሎ ማሰብ እንጂ አመት በዓል በመጣ ቁጥር ማዘን እና መተከዝ አስፈላጊ ነው ብዬ አላስብም። እኛ አስበን እኮ ምንም የምንጨምረው ነገር የለም፣ ግን ባለን ነገር መደሰት አለብን። ባለን ነገር መደሰት ነው ያለብን። ባለን ነገር እየተደሰትን እግዚአብሔርን እያመሰገንን ስልክ እየገባብኝ ሆነ ነው ይቅርታ፣ እግዚአብሔርን እያመሰገንን መኖር ነው እንጂ ያለብን በሆነ ባልሆነ ራሳችን ማስጨነቅ። እኛ በተከዝን ቁጥር ደግሞ ስንዳውል ቤተሰቦቻችን ይጨነቃሉ። ከዚህ ሁሉ በተሰጠን ቀን ብቻ፣ ቀኑ ራሱ የተሰጠን እኮ ትልቅ ጸጋ ነው። በሱ ብቻ እግዚአብሔርን ማመስገን ይቻላል ብዬ አስባለሁኝ። ከሁሉም በላይ ደግሞ ሀገራችን ሰላም እንድትሆን ጸልዩ፣ ዱዓ አድርጉ። ለህዝቦቻችንም ፍቅር አንድነትን እንድሰጣቸው የጭካኔን መንፈስ ከላያቸው ላይ እግዚአብሔር አምላክ አውጥቶ ወደ ጥልቅ እንድጥል ፍቅርን፣ መተሳሰብን፣ ርኅራኄን ለህዝቦቻችን እንድሰጣቸው በጸሎታችሁ አስቧቸው እላለሁኝ። በመቀጠል ደግሞ ዋነኛው የመጣሁት ነገር ምንድን ነው፣ በ2015 ምን ሰርታችሁ አለፋችሁ? ምን ሰርታችሁ አለፋችሁ? አሁንስ በ2016 ምን ለመስራት አቀዳችሁ? ምን ለመስራት አቀዳችሁ? እውነት ራሳችሁን እስኪ ቆም ብላችሁ ለራሳችሁ አስቡ። ትናንትና ምንድን ነው ያደረግኩትኝ? ምን አድርጌ ነው ይሄ ዘመን ያለፈው? በነገራችን ላይ ባለፈው እንዳልኳችሁ አዲስ አመት ሲመጣ የእኛ እድሜ እየተቀነሰ እንደሆነ አስቡ። ከተሰጠን እድሜ ላይ አንድ አመት ተቀንሶልናል ማለት ነው። ግን እኛ አዲስ አመት እያልን እንትን እንላለን። አዲስ አመት ተሰጥቶልናልም ተቀንሶልናልም። ስለዚህ ምን እየሰራን ነው የምናሳልፈው? ጊዜያችን በአግባቡ እየተጠቀምን ነው ወይ? ዘመናችን በአግባቡ እየተጠቀምን ነው ወይ የምለውን ነገር ታሳቢ እንድናደርግ እፈልጋለሁ። በ2015 አቅደን ያልሰራናቸው ወይ ተሳስተን የወደቅነው ነገር ሊኖር ይችላል። ሰዎች ነን እና ብዙ ሳናውቅ የገባናቸው ቦታዎች ሊሆኑ ይችላሉ። ከዛ ውስጥ ለመውጣትስ እንዴት ነው ሀሳባችን? አሁን ለምሳሌ ብዙ እህቶቻችን ሳናውቅ ሰው ስለጮኸ ብቻ ፖለቲከኞች እነሱ ገብቷቸው አውቆ ለገንዘብ ብሎ ለሆድ ብሎ ሲጮሁ ብዙ እህቶቻችን የማናውቅ በማዳም ኩሽና የምንኖር ልጆች ፖለቲከኞች መስለን ወይም ዘረኞች መስለን በማናውቀው ከየት ወንድሞቻችን ጋር እየተባላን ትርፍ ጊዜያችንን እግዚአብሔርን በማመስገን ሊሆን ይችላል መልካም ስራ በመስራት ማሳለፍ ሲገባን ማይሆን ስራዎችን እየሰራን ህዝብና ህዝብን እያባላን እህት ወንድሞቻችን እያጣላን የምንወልድ ልጆች አለን፣ ባለማወቅ ገብተን ማለት ነው። ከዛ እንዴት መውጣት አለብን የምለውን ነገርም እያሰብን ነው። ወይም ሳናውቅ ዘረኝነት ውስጥ እየገባን ሳናውቅ የሃይማኖት ክፍፍል ውስጥ የገባን እህት ወንድሞቻችን ከዛ ለመውጣት አስበናል ወይ? ሳናውቅ ተሳስተን ገንዘባችንን ያባክንን ሰዎች ገንዘባችንን ለመሰብሰብ ሞክረናል እያሰብን ነው ወይ? ሳናውቅ የተበላን ሰዎች ከዚህ በኋላ አልበላም ብለን እያሰብን ነው ወይ? ስህተት አይደገምም። በነገራችን ላይ ሰዎች ነን፣ እንሳሳታለን። ግን ትናንትና የተሳሳት ነው የሰው ልጅ ግን ያው ይሳሳታል፣ መሳሳቱ አይቀርም። ግን ከስህተታችን እየተማርን ነው ወይ? ትናንትና ያሳለፍነውን ነገር መልሰን ላለማድረግ እቅዳችን ምንድን ነው የምለውን ነገር እንድንነጋገር ነው የመጣሁትኝ። ትናንትና አባካኞች ከሆንን፣ ገንዘብ የማንይዝ ሰዎች ከሆንን ዛሬ ላይ ገንዘብ መያዝ አለብን። ትናንትና ገንዘብ በተለያዩ ሰዎች ወደን ፈቅደን አይደለም። እኔ አልፈርድም በማንም ላይ እንደዚህ አታደርጉ ምናምን ብዬ በፊት እቆጣችኋለሁ፣ አምናለሁ። ግን ያን ሰው ላለማጣት ስትሉ በቅንነት በየዋህነት የተበላችሁ እህቶች ካላችሁ ገንዘባችሁን፣ ጊዜያችሁን፣ ብዙ ነገራችሁን መስዋዕት ያደረጋችሁ ከዛ በኋላ ልባችሁ የተሰበረ የተካዳችሁ ሰዎች ካላችሁ ከዚህ በኋላ ልብ ለመግዛት አዲስ ልብ ለመግዛት እንዲሁም ደግሞ ከስህተታችሁ ተምራችሁ ጀግና ሆናችሁ ሁሉን አሸንፋችሁ ለመሄድ እየሞከራችሁ ነው ወይ? ምንድን ነው ሀሳባችን? ትናንትና ወድቀን ከሆነ ዛሬ ለመነሳት፣ ትናንትና ተስፋ ቆርጠን ከሆነ ዛሬ ደግሞ ተስፋችንን ለመቀጠል ምን ያህል ተነሳሽነት አለን የምለውን ነገር እንድናስብ ነው የመጣሁትኝ። ምክንያቱም የሰው ልጅ ይሳሳታል። በቃ ያባከናቸውን ዘመኖች ትተናቸው አሁን መንቃት አለብን ብዬ ነው የማስበው። ከኔ ጭምር ነው በነገራችን ላይ ያሳለፍናቸው ዘመናቶች ምንም ሳንሰራ አሳልፈን ሊሆን ይችላል። ለእኛም ለሰው ሳንጠቅም አሳልፈን ሊሆን ይችላል። ግን ከዚህ በኋላ ያለውን ደግሞ ለእኛም ለፈጣሪም
ለሰው መጥቀም አለብን ብዬ አስባለሁ። ግን ከዛ በላይ ደግሞ ከፈጣሪ በታች ለእኛ እኛ ብቻን እና ያለ ነው። እህቶቻችን ለራሳችሁ አስቡ ልላችሁ እወዳለሁኝ። ምክንያቱም ብዙ ነገር እያየን ስለሆነ ሀገር ቤት አሁን እኛ በቅንነት ነው። በነገራችን ላይ አረብ ሀገር ያለች ሴት ከኔ ጭምር ማለት ነው በጣም የዋህ ነች፣ ሩሩ ነች። ግን ለእሷ የሚያስብላት ከእግዚአብሔር በታች ማንም የለም። ይህን ማወቅ አለባችሁ። ምን ያህል ድካም እዚህ እንደምናሳልፍ፣ ምን ያህል ውጣ ውረዶችን እንደምናሳልፍ ማንም አይረዳንም፣ ሊረዳንም አይችልም በጭራሽ። ውጭ ሀገር ሲባል እዚህ ከመሬት ገንዘብ እንደምዛቅ አይነት ነው የምትሰማቸው። እንዲህ ይህን ሁሉ አመት ቆይተሽ እንዴት ይህን አልሰራሽም የሚል አይጠፋም። ይህን ሁሉ አመት ሰርተሽ እንዴት እቺ ብር ብቻ የሚል እኮ አይጠፋም። የምንልከውን ገንዘብ የሚቆጥር የለም። ምን እንደምናሳልፍ የሚያውቅ ሰው የለም። ከምን ጋር እንደምንጋፈጥ የሚያውቅ ሰው የለም። እኛና እግዚአብሔር ብቻ ነን የምናውቀው። እንዴት እየደከመን እንቅልፍ እያማረን መብላት እያማረን መዝናናት እያማረን ታግደን በቃ ማለት ምን ብዬ ልንገራችሁ። ለማሸነፍ ስንል ብዙ ነገሮችን ቻሌንጆችን እያሳለፍን እንዳለን ማንም ሊረዳን አይችልም። ስለዚህ እኛ ለራሳችን ማሰብ መጀመር አለብን። ለራሳችን መቆም መጀመር አለብን። በፊት ያሳለፍናቸው ዘመዶቻችሁን አትርዱ አልላችሁ፣ ግን በልኩ እርዷቸው፣ በልኩ እርዷቸው። የተለያዩ ስራዎችን ልትሰሩ ትችላላችሁ፣ በልኩ ማድረግ ነው ያለባችሁ። አዎ ለሰው ልጅ ከእግዚአብሔር በታች ለመኖር ገንዘብ ያስፈልጋል፣ ስራ ያስፈልጋል። እና ለዛ ደግሞ ገንዘብ መያዝ አለባችሁ። ጉልበታችሁን እድሜያችሁን መስዋዕት የምታደርጉት እኖራለሁ ብላችሁ ነው አይደለ? ይሄን አድርጌ ሂጅ ሀገር እኖራለሁ ብለን እስከምናስብ ድረስ መያዝ አለብን ገንዘብ፣ ግድ ነው። እና በራሳቸው አካውንት ደግሞ ገንዘባችሁን አስቀምጡ። ከዚህ በፊት ተበልታችሁ ሊሆን ይችላል፣ በዘመድ አስቀምጣችሁም አለ ያሏችሁ ሊሆን ይችላል። ሼም ይዟቸው እነሱም ወዶ አይደለም የእናንተን ገንዘብ የእናንተን ጉልበት እንዲባከን ወይ የእናንተን ገንዘብ ፈልጎ አይደለም። ግን ገንዘብ በቃ የዲያብሎስ ስራ ነው። ስለዚህ ሳያውቁ የእናንተን ገንዘብ ሊጨርሱ ይችላሉ። እነሱም በመተማመን ባዶ እጃችሁን ሀገር አትግቡ። ለምን እናት አባት ወንድም አይሆንም? ባዶ እጃችሁን ሀገር አትግቡ። የተወሰነ ሳንቲም ለመግባት ስታስቡ ወይ የስድስት ወር ወይ የሰባት ወር ገንዘብ ይዛችሁ መግባት አለባችሁ። ምክንያቱም ያ ነገር ቢጠፋ እንኳን ተመልሶ ለመምጣት የሚል ሊሆን ይችላል። እዛ ትንሽ ሻይ ቡና ምናምን እየሰራችሁ ራሳችሁ እንድታጽናኑ፣ እንደውም ትራንስፖርት አድርጋችሁ የሆነ ጌዳ ምላችሁ ራሳችሁን የምታዳምጡበትን ገንዘብ መያዝ አለባችሁ። የምሬ ነው ምላችሁ። ብዙ ልጆች እንደዚህ በቤተሰብ አካውንት እያስቀመጡ ምን እያሉ ሲሄዱ ባዶ አግኝተው ጭንቅላታቸው የሚለቅ ወይ ተመልሶ መጥቶ ብዙ ነገሮች ውስጥ የሚገቡ አሉ። ስለዚህ እናንተ ደግሞ ይሄን አስባችሁ ተረድታችሁ በራሳችሁ መያዝ እንዳትረሱ። ይዛችሁ ግቡ ገንዘብ በእጃችሁ። እግዚአብሔር አምላክ መልካሙን ሁሉ በህይወታችን ያደርግልን እና 2015ን አሳልፋችሁ ወደዚህ ስትመጡ እንዳልኳችሁ እድሜ እየተሰጠንም ነው እየተቀነሰልንም ነው። ይህን ታሳቢ በማድረግ ምንድን ነው ሰርቼ የማልፈው ብለን ማሰብ አለብን። መልካም ነገሮችን ለመስራት ለሰው አርአያ ለመሆን መሞከር አለባችሁ እላለሁኝ። እግዚአብሔር አምላክ መልካሙን ሁሉ በህይወታችን ያደርግልን። በመቀጠል ደግሞ የሆነ ደስ የሚል ቪዲዮ አሳያችኋለሁ። መልካም ቆይታ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ዘመን፣ መልካም ሰርተን የምናልፍበት ዘመን ይሁንልን። በክርስቶስ ፍቅር ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሁንላችሁ። እሺ፣ ሰላም እግዚአብሔር ይብዛላችሁ። ድና የተከበራችሁ ቤተሰቦች ተመልሼ መጥቻለሁ። ይሄን ቪዲዮ እንግዲህ የምትመለከቱት በጣም ደስ ያሰኘኝ በዚህ አመት በህይወቴ እንደዛሬ ተደስቼ አላቅም ልላችሁ ወዳለሁኝ። በቲክቶክ ያው ማህበራዊ ሚዲያ ነኛ ለመልካም ነገር ከተጠቀምን ብዙ መልካም ነገሮችን ማድረግ የምንችለው ቦታ ነው እና እኛ ቲክቶክ ላይ ማህበር አለን፣ የመንፈሳዊ ማህበር። በዚህ ማህበር ብዙ ነገሮች ስለ ሃይማኖታችን የምናውቅበት፣ እግዚአብሔርን የምናመሰግንበት፣ በጎ በጎ ነገርን የምናደርግበት ማህበር ነው እና በዚህ በ2016 ላይ እግዚአብሔር ወዶና ፈቅዶ
እኛ አስበን እግዚአብሔር ተጨምሮበት ይሄን የመሰለ የበረከት ስራ ነዳያንን አብልተናል። ከመነግራችሁን በላይ ነው ደስ ያለኝ። ይሄን ምላቹ አሁን ራሴን ማመጻደቅ ወይም ራሴን ከፍ ማድረግ አይደለም። ማህበራዊ ሚዲያን የምንጠቀመው ለምንድን ነው ምለው ነገር ወደ እናንተ ለማምጣት ነው። ብዙዎቻችን ቲክቶክን የምንጠቀመው የሰውን ነፍስ ለማጥፋት ነው። ብዙ ነገሮች ውስጥ ለመግባት ነው የምንጠቀመውና ለዘረኝነት ከመንጠቀም ለስድብ ከመንጠቀም ሰዎችን ወደ ኃጢያት ለመጋበዝ ከመንጠቀም እንደዚህ በየሃይማኖታችሁ ተሰብስባችሁ እንደዚህ በጎ ስራ በሰሩ ፍሬ ታፈራላችሁ ፍሬያማ ትሆናላችሁ ብዬ አስባለሁኝ። በጣም የምደንቅ ስራ ነው የተሰራው። እኔ ይሄ ነው ብዬ ልነግራችሁ አልችልም። ይሄ ማህበር ከተመሰረተ ቅርብ ጊዜ ነው፣ ግን ተሰባስበን እንደዚሁ በወንድሞቻችን በእህቶቻችን አማካኝነት በጎ ስራ ለመስራት ከ600 በላይ ነዳያንን አብልተናል። አንድ በሬ ትልቅ በሬ ገዝተን ይህን ሁሉ አድርገናል። እግዚአብሔር ይመስገን። እኛ አይደለንም በነገራችን ላይ ያደረግነው፣ እግዚአብሔር ነው። ይህ የእግዚአብሔር ስራ እንጂ የሰው ስራ አይደለም። እና በጣም ከምነግራችሁ በላይ ደስ ብሎኛል። ስለማይነገር ስጦታው እግዚአብሔር ይመስገን። እግዚአብሔር ድንቅ ስራን ሰርቷል እና እግዚአብሔርን አመስግኑልኝ በእውነት። እናንተም እንደዚሁ መልካም ስራ ስሩ። ማህበራዊ ሚዲያን ለክፉ ነገር አትጠቀሙ፣ ለዘረኝነት አትጠቀሙ፣ ለጦርነት አትጠቀሙ፣ ለስድብ፣ ለዘፈን፣ ለተለያየ ነገሮች አትጠቀሙ። መልካም ስራ ለመስራት ተጠቀሙ ልላችሁ ወዳለውኝ። እወዳችኋለሁ፣ አከብራችኋለሁ። መልካም ስራ እንድንሰራ አምላክ ቅዱሳን ይርዳን። መልካም ቆይታ ይሁንላችሁ። በጣም ደስ ብሎኛል እውነት። እግዚአብሔር ይመስገን ስለ ሁሉም ነገር። ደህና ሆኑልኝ፣ እወዳችኋለሁ። እናንተም እንደዚሁ መልካም ስራ ለመስራት ሞክሩ እላለሁኝ። እግዚአብሔር እርዳን ሁላችንም በእውነት። መልካም ቆይታ፣ መልካም አዲስ ዓመት፣ መልካም ዘመን ይሁንላችሁ።